በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመስራ ወሰብኡ ለግንቦት በዛቲ ዕለት አይረፈ አባ ዮሐንስ ሊቀ ጳጳሳት ዘሀገረ እስክንድርያ ሙልቆሙ ለአበው ሊቃነ ጳጳሳት ሰላሳ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 27 በዚች ቀን ለአባቶች ሊቃነ ጳጳሳት ሰላሳኛ የሆነ የእስክንድርያ አገር ሊቀ ጳጳሳት አባ ዮሐንስ አረፈ። ይህም ቅዱስ ደግ የተማረም ነበር። ከልጅነቱም ጀምሮ በገድል ተጠምዶ የሚኖር ነበር። ከዚህም በኋላ በዋሻ ውስጥ ራሱን እስረኛ አደረገ። የትሩፋቱና የእውቀቱም ዜና በተሰማ ጊዜ በእስክንድርያ አገር ላይ ይዘው ሊቀ ጵጵስና ሾሙት። ብዙ ድርሳናትንም ደረሰ። እግዚአብሔርም በዘመኑ የቤተ ክርስቲያንን ስልጣን አጸና። ይህ አባት በተሾመበት ወራት ደግ ምእመን አነስታሲዮስ የሚባል ንጉሥ ነበር። በአንጾኪያም የከበረ አባት አባ ሳዊሮስ ነበር። እርሱም ወደ አባ ዮሐንስ ስለ ቀናች ሃይማኖት እንዲህ ብሎ በመልእክቱ ውስጥ ጻፈ። ለጌታችን ኢየሱስ ክርስቶስ ከተዋህዶው በኋላ እንደ አባቶቻችን እንደ አባ ድሜጥሮስና እንደ አባ ዲዮስቆሮስ እምነት ያለመቀላቀል፣ ያለመለወጥ፣ ያለመለያየትና ያለመጨመር አንዲት ባህርይ አለችው። አባ ዮሐንስም መልእክቱን ተቀበለው። ኤጲስቆጶሳቱም ሁሉ ተለያይተው የነበሩ ሕዋሳትም ተመልሰው አንድ ስለሆኑ የክብር ባለቤት ጌታችን ኢየሱስ ክርስቶስን አመሰገኑት። ከዚህም በኋላ ለመልእክቱ መልስ አባ ዮሐንስ ለአባ ሳዊሮስ እንዲህ ብሎ ጻፈለት። ይኸውም ስለ መለኮትና ትስቤት የአንድ ባሕርይ ህልውና፣ ስለ ወልደ እግዚአብሔር ያለመለያየት ያለመቀላቀልና ያለመለወጥ ሁለት ያይደለ የሰውን ባሕርይ ከመለኮቱ ባሕርይ ጋር አንድ አድርጎ በመዋሃድ ሰው ስለመሆኑ፣ ጌታችንም የሚከፋፍሉትን ወይም ተጨመረበት የሚሉትን ወይም ስለ እኛ መከራ ተቀብሎ ተሰቅሎ የሞተው ሩቅ ብእሲ ነው ሎቱ ስብሐት የሚሉትን በመለኮቱ ባሕርይ መከራ ተቀበለ የሚሉትን አወገዘ። የቀናች ሃይማኖትስ ይህች ናት። እግዚአብሔር ከእኛ በነሳው ስጋ ስለ እኛ መከራ ተቀበለ፣ እናውቃለን እኮን። ይህችም የሚጓዝባት የማይሳሳትባትና የማይደነቀፍባት የህይወት መንገድ ናት አለ። አባ ሳዊሮስም ይህችን የአባ ዮሐንስን መልእክት ባነበባት ጊዜ በመልካም አቀባበል ተቀበላት። በአንጾኪያ ሀገርም ሰበካት። ስለ ቀናች ሃይማኖትም በመካከላቸው ሰላም፣ ፍቅርና ስምምነት ሆነ። ይህም አባት ህዝቡን እያስተማረ 11 ዓመት ኑሮ ከዚህ በኋላ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዘሞቀሃ ርእሶ እስከ ተሃሬ ለተጰጵሶ ለዋህድ አምላክ እንዘይሴልሶ ቃለ ምዕዳን ነቢቦ ወመጽሐፈ ህግ ደሪሶ ለፈጣሪሁ ወሀበ ወመጠወ ነፍሶ። በዝችም ዕለት የማርያና የማርታ ወንድም ጻድቅ አልዓዛር አረፈ። ይህንንም ጻድቅ ሰው በአራተኛ ቀን ከመቃብር ካስነሳው በኋላ በዚሁ ሳምንት ውስጥ መድኃኒታችን መከራ ተቀብሎ ተሰቅሎ ሞተ። ከትንሣኤውም በኋላ አልዓዛር ከሐዋርያት ጋር አንድ ሆነ። አጽናኝ መንፈስ ቅዱስን በወረደ ጊዜ ከሐዋርያት ጋር ጸጋውን ተቀበለ። ሐዋርያትን በቆጵሮስ አገር ላይ በአንብሮተ እድ ኤጲስቆጶስነት ሾሙት። መንጋውንም በመልካም አጠባበቅ ጠበቀ። በሹመቱም 40 ዓመት ኑሮ በሰላም በፍቅር አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአልዓዛር ኤጲስቆጶስ ዘተሰይመ ረቡአ መዋዕለ ድህረ በመቃብር ተሃትመ ኢየሱስ ክርስቶስ ድህረ አንስኦቶ ቀደመ ምስለ ምውታን እስከ ያነስኦ ዳግመ በዛቲ ዕለት አይረፈ ወኖመ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመስራ ወሰሙኑ ለግንቦት በዛቲ ዕለት ሰማይተ ኮኑ አባ ጌርሎስ ወአርባ ወሐምስቱ ደቂቁ ዛቅረብኩ ማህሌተ አዘኪሬ አላፈ ምለተ ጸምዱ ከዘልፈ ለላ አነብ ተወከፍ ዘንዴቴ መጻፈ እንተረሰይ ከእግዚኦ ጸሪቀ መበለት ውኩፈ ምላቡ በውላን ዘተርፈ ነቢያት ቅዱሳን ወሐዋርያ ሰባከያን ሰማይት ወጻድቃን ወመላእክት ትጓን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘ ጻፎ በክርታስ ወለዘ ጻፎ እንዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሀዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእ ስውረ ይመሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማይት ላይረፍክሙ በዛቲ ዕለት መዋያን ዓለም አንትሙ በብዙ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይንሳእ ሞት።
ሰላም ለከም ወንጻድቃነ ዛቲ እለት ኩልከም እዱ አንስት በባስ ማቲከም ወቅዱሳነ ሰማይ ወምድር ማይበረ ስላሴ አንተም ወዝክሩ ነበጸሎተከም በእንተ ማርያም እሙ ተማህጸነ ለክርስቶስ በስጋሁ ወበደሙ ዛቲ መጻፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጓሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋእያን ወዝክረ ኩሎሙ ጻድቃን እለኤሉ አድያማተ ስቃይ ወተጋድሎ ከመ ያብዝሁ መክሊተ ምግባራት ፍድፉድ ከሂለ ረድኤቶሙ ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለሀገሪትነ ኢትዮጵያ ለዓለም ዓለም አሜን።